በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም የመዝሙረ ዳዊትን ቀጣይ ክፍል በንባብ ይዤላችሁ ቀርቤያለሁ። ባለፈው እስከ መዝሙር 108 አቅርቤ ነበረ። ዛሬ ቀጣዩን ከ109 ጀምሮ ያለውን ይዤላችሁ ቀርባለሁ። እግዚአብሔር ከኛ ጋር ይሁን። መዝሙር 109 የዳዊት መዝሙር። ጌታ ጌታዬን ጠላቶቻችን በእግርህ መርገጫ እንዳደረክ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ በኃይል ቀን በቅዱሳን ብርሃን ከአንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትምም። እግዚአብሔር በቀኝህ ነው። ነገሥታትን በቁጣህ ቀን ትቀጠቅጣቸዋለህ። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። በመንገድህ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱም መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩት ምግብን የሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል። መዝሙር 111 ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁዕ ነው። ዘሩ በምድር ላይ ኃያል ይሆናል። የጻድቃን ትውልዶች ይባረካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። እግዚአብሔር መሐሪና ይቅር ባይ ነው፣ አምላካችንም ጽድቅ ነው። ሩኅሩህ ይቅር ባይ ቸር ነው፣ ነገሩን በፍርድ ይፈጽማል። ለዘላለም አይታወክም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም ይፈራል። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልበ ጽኑ ነው፣ ለዘላለምም አይታወክም። በተነ፣ ለችግረኞችም ሰጠ፣ ጽድቁ ለዘላለም ነው። ቀንዱም በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም። የኃጥአንም ምኞት ትጠፋለች። መዝሙር 112 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ላይ ሁሉ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ፣ ድሃውን ከምድር የሚያነሳ፣ ምስኪኑንም ከመሬት ከፍ ከፍ የሚያደርግ፣ ከአለቆች ጋር ከሕዝቡም አለቆች ጋር እያኖረ ዘንድ መካኒቱን በቤቱ የሚያኖራት፣ ደስ የተሰኘችም የልጆች እናት የሚያደርጋት። መዝሙር 113 ሃሌሉያ። እስራኤል ከግብፅ የያዕቆብም ወገን ከጠላት ሕዝብ በወጡ ጊዜ
ይሁዳ መመስገኛው፣ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦት ዘለሉ። አንቺ ባህር የሸሸሽ፣ አንተም ዮርዳኖስ ወደ ኋላህ የተመለስክ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። አለቱን ወደ ውሃ ምንጭ፣ ባልጩቱንም ወደ ውሃ ኩሬ ተለወጠ። ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህና ስለ እውነትህ ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ፣ አምላካችንስ በሰማይ ነው። በሰማይም በምድርም እግዚአብሔር የፈቀደውን ሁሉ አደረገ። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸውም ትንፋሽ የለም። የሚሰሯቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የሚፈሩ ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልም ወገኖችን ባርክ፣ የአሮንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን ሁሉ ባርካቸው። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨመር። እናንተ ሰማይና ምድርን ለሠራ ለእግዚአብሔር የተባረካችሁ ናችሁ። የሰማዮች ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጠ። አቤቱ ሙታን የሚያመሰግኑ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘለዓለም እግዚአብሔርን እናመሰግናለን። መዝሙር 114 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት። ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትና መከራ አገኘኝ። የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርኩ፣ እርሱም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከድጥ አድኗልና፣ በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 115 በተናገርኩት አመንኩ፣ እኔም እጅግ ታመንኩ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ። ስላደረገልኝ ሁሉ ለእግዚአብሔር ምን ከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም ጠራለሁ። በሕዝቡ ሁሉ ፊት ስለ እሱ ለእግዚአብሔር እሰጣለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የተከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርክ። ለአንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴንና ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙር 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። መዝሙር 117 ሃሌሉያ።
እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የአሮን ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ እግዚአብሔርን የምትፈሩ ሁሉ ንገሩ። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው። እነሆ በጠላቶቼ ላይ አያለሁ። በሰው ከመታመን በእግዚአብሔር መታመን ይሻላል። በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔርም ስም አሸነፍኳቸው፣ ለመውደቅም ተንገዳገዱ። በእግዚአብሔር ግን አነሳኝ። ኃይሌም ስም አጠራሬም እግዚአብሔር ነው። እርሱም አዳኝ ሆነኝ። የደስታ ድምፅ በጻድቃን ማደሪያዎች ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገች። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርም ሥራ እናገራለሁ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጻድቅ ደጆች ከፈቱልኝ። ወደ እነርሱም ገብቼ እግዚአብሔርን አመሰግን ዘንድ ይህች የእግዚአብሔር ደጅ ናት። ወደ እርሷም ጻድቃን ይገባሉ። ሰምተኸኛልና አዳኜም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችን ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። በእርሷም ደስ ይበለን፣ ሐሴትንም እናድርግባት። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናቸው። ጌታ እግዚአብሔር ተገለጠልን እስከ መሠዊያው ቀንዶች ድረስ። በሚያስተነትኑበት በደስታ በዓልን አደረጉ። አንተ አምላኬ ነህ፣ አመሰግንህም አለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና አዳኝም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።